أجتمعنا لأجتمع ميتشلو هاجرين على مكافأة شجروش لمفتاح مرجاننا مسرجان مسرات يدرجات أكبرنا وساني مرجاس فلجالسيل يا بلاننا لمات مينيستير جلسوال مينيستير مصر بيتو بيتوبيا زجاجنات كهامل أسرازتينيس كهاند هولت شاسرة مستمت مرت مسرجا وساني لمستات بميل مريح سامي ميكيدون على مكاف قوياس ملكتو مغلش أستوال بزي قد ديلي تج أماري مرجالي عدرستن زقابي عدشن بلي تطارقين كعدي ساببا بكتا مسمراتش اللي يغنيال كرسوغار عدشر كويتان نارقالن بلي تندمنو لحال اسكي بمدرو كويتان اسو وانا وانا قد ديوش من دناتشو ومسجن على اسماتشو اندمنو لحالاتشو هرماج تملكاتو تشاتشن انجدي بزاري ولت بميكاتر صوست قنات بيتيوبيا عزقاج النت يميكايدون سدستنيو African Evidence to Action Conference يتسنيون بتاليم يما ماسرة جان وساني لمستط اسفل لاج النت مسارت يادرق conference ويم قوفاية بيتيوبيا يكايدال ناسو ناس ملكتو يه بلاننا لمات مينيستير مغلج ستوال بزيخ قوفاية انجديخ የመንግስት ውሳኔ የሰጪዎች ተመራማሪዎች የሙያ ማህበራት ይሳተፋሉ ተብሎ ይጠበቃል 10 የአፍሪካ ሀገራትና 40 የሚሆኑ ደግሞ ከሌሎች ክፍለ ዓለማት ይሳተፋሉ ተብሎ ይታሰባል በዋነኝነት እንግዲህ በዚህ በመግለጫውን የሰጡት የፕላንናልማት ሚኒስትር ዴታ ወይዘሮ ጥሩ ዓለም አባተ ናቸው እሳቸው እንደተናገሩት ችግር ሲያጋጥም ችግሩን ለመፍታት ጥናትና ምርምሮች ይካሄዳሉ ፖሊሲዎች የሚቀርጻሉና የዚህ ኮንፈረንስ ዋና ዓላማ የፖሊሲ ቀራጮችን ወይም ደግሞ ጥናትና ምርምር አድራጊዎችን ወይም ደግሞ መረጃ አቅራቢዎችን ክፍተት ለመሙላት የሚያስችል የልምድ ልውውጥ ይካሄድበታል ተብሎ ነው የሚታሰበው ችግር ሲያጋጥም ችግሩን ለመቋቋምና ከችግሩ ለመውጣት መፍትሄዎችን የማፈላለግ ሂደቶችን ከተለያዩ አገራት ተሞክሮ ይቀሰምበታል ተብሎ ነው የሚታሰበው እንግዲህ በዚህ ኮንፈረንስ የፍሪ ፕሬዝዳንት ክብር ሳለወርቅ ዘውዴ ንግግር ያደርጋሉ ተብሎ ይታሰባል በአጠቃላይ እንግዲህ በኢትዮጵያ ውስጥ የሚከሰቱ ወይም ሊያጋጥሙ የሚችሉና ያጋጠሙ ያሉ ችግሮችን ለመፍታት በሚደረገው ሂደት መረጃን በምን አግባብ መጠቀም ያስፈልጋል ያለ መረጃ ውሳኔዎች ሲሰጡ ወደ ስተት ይከታልና ስተት ደግሞ የተለያዩ ችግሮችን ሊያጋጥም ይችላል ስለዚህ መረጃን በምን አግባብ ተጠቅሞ የሚያጋጥሙ ችግሮችን በምን አግባብ መፍታት አለብን የሚሉ መረጃዎችን ወይም ደግሞ ልምዶችን የሚቀሰሙበት ኮንፈረንስ ነው በኢትዮጵያ ሲካሄድ ለስድስተኛ ጊዜ ነው እንግዲህ ዓለም አቀፍ ኮንፈረንስ ነው በርካታ ባለሙያዎች ተመራማሪዎች የኢኮኖሚም ሆነ የተለያዩ ዘርፈ ብዙ ሙያዎች የሚሳተፉበት በመሆኑ ኢትዮጵያ የተሻለ ግንዛቤ የታገኝበታለች ተብሎ ይታሰባል ስማቸው እስካሁን ያለው መረጃ መግለጫው ላይ የኔ መስላል በኋላ ምሽት ላይ ደግሞ ዝርዝር መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን መልካም ዘጋቢያችን በለጠ ታረቀኝ ከአዲስ አበባ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃና መሰግናለን መልካም ቀን ይሁንልህ